ሰላም የዩቲዩብ ተከታታዮች፣ ዛሬ ጄላችሁ የመጣሁት ሌላ ሪያክሽን ቪዲዮ ነው። ድሬል ሌላ ታሪክ ውስጥ ገብቷል። እንግዲህ ድሬል ሳይሆን ሚውዚክ ኢትዮጵያ ሚውዚክ እነ ልጅ ሮባ እና ዴቭ አንድ ላይ ሆነው አዲስ ሚውዚክ ቪዲዮ ሰርተዋል። እንግዲህ የሙዚቃው ርዕስ ቲክቶክ ይላል። እንግዲህ እነሱ ማውጠንጠን የፈለጉት እኔ ሲመስለኝ ማውጠንጠን የፈለጉት በዚህ በአዲሶቹ በነዚህ በነ ቲክቶከር ነን ባዮች የሚወጡትን ዘፈኖች ላይ መሰለኝ። እና ወደ ሪያክሽኑ እንሄዳለን። ልጅ ሮባ ኤክስ ዴቭ ይላል ታብታብ ሆነናል የማንም ጀማሪ መቀለጃ ጉዳረገን ጊዶ አረጋቸው መልመጃ ነፍስሽን በገነት ያኑር ለሙዚቃ ችሎታቸው ደንቋት አረፈች እሷም ታንቃ ሁኔታቸው ጊሎ መለማመጃ ያረገን ታንቃ ሞተች። አይነት ይደብራል ለማየት አፋቸውም ሲከፈት ቁም ነገር የሌለው ቅዠት አልየው የእናንተ ስራ ለጆሮችን መከራ እንትና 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 አወጣቸው እነ እንዴ የእናንተ ተራ ዮኒ ማኛ ሌላ ማ ነው ዮኒ ማኛ አላ እስኪ ለጆሮችን መከራ እንትና እንትና ይኸው እንትና ይሄ አይደለም ማነው ስሙ ነገር የሌለው ቅዠት አልየው የእናንተ ስራ ለጆሮችን መከራ እንትና እንትና ይሄኛው ዳኒ ሮያል ነው። ይሄ ዮኒ ማኛ ነው። የዛኛውን አላውቅም። የእናንተ ራመሽ ነው። የእናንተ ራመሽ የምትወጡት ወጣ ዘፈን ካድማጩ አዝማሪው በዛ የለም ያላፈረበት ጥበብ በእነሱ ተመርዛ የሚነግራቸው ጠፋ ልኩን ደብሮት ሁሉ የሚያዘጥጉን የተሻለ ነገር ፈለግኩኝ ልነግራቸው መጥቶ ሳያውቁኝ ሲነግራቸው እሱ ሊነግራቸውን እየመጣ ያለው አሁን እያደረገ አይ ደስ ይላል ትልቅ ኦኬ ለምንድን ነው ያስገባው ብዬ እያሰብኩ ነበር። ለካ ገብቷችኋል፣ አሁን ገባችኋል። እኔ ለምንድን ነው እያልኩ ገብቷችኋል ማለት የፈለግኩት እንዳይቆምበት አንዳንዱ የበላው አቶ በአምላኩ ስም ወጥቶ ይለምናል። ሀብታም ተብዬው ቲክቶክ ላይ ወጥቶ ብር ይበትናል። መንሱር ጀማል ብር ይበትኗል። ይህ እናንተ እንደውም እኮ እኔ መንሱር ጀማል ጥሩ ሰው ይመስለኝ። እንዲህ አስ ምን ቢር የወደቁት ሚያቸው ጠፍቶ መርዳ ባላችን ለእኛ ይነግሩናል። ምን ያገባናል የሚያዝናና እንጂ ለሆረርማ ሆሊውድ ይበቃናል። የሚያዝናና እንጂ ለሆረርማ ሆሊውድ ይበቃናል። አንተ ግን ግጥሞቹ ጌታን እንዴት ነው የሚገጥሟቸው ግን የሚያስተምረው ጠፍቶ ተው ክላሱን ባዶ የሚያስተምረው ጠፍቶ ክላሱ ባዶ ዋትሳፕ ኤቭሪባዲ እንደላችሁ በሉ። ቻው ይመቻችሁ። እንደዚህ አይነት የሚገርመ ቪዲዮ ነው እንግዲህ ላይክ ሼር ሰብስክራይብ እያደረጋችሁ ሁሌ እንደዚህ አይነት ፈጠን ፈጠን ያለ መረጃ እንዲደርሳችሁ እኔን ሰብስክራይብ ማድረግ እንዳረሱ። ማነገ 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 በጉጉት ጠብቀ